የእግዚአብሔርን ቃል በደንብ አርጋችሁ ስሙኝ። ምክንያቱም ቀጥሎ ለምናደርገው ነገር በጣም መሰረታዊ የሚባል ለዛሬም ብቻ ሳይሆን ለሚቀጥለው ዘመናችሁ እንደ መርህ እንደ ዋና ነገር የምትወስዱት ነገር ላካፍላችሁ ፈልጋለሁ። ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል የእግዚአብሔር ቃል፣ በእግዚአብሔር አብ ፊት ንጹህ እና ነውር የሌለበት አምልኮ ይህ ነው፣ ወላጆቻቸው የሞቱባቸውን ልጆች፣ ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም ርኩሰት ራስን መጠበቅ ነው ይላል ያዕቆብ ሲናገር። እዚህ ቦታ በእግዚአብሔር አብ ፊት እግዚአብሔር የሚቀበለው እግዚአብሔር እውነተኛ ነው የሚለው እግዚአብሔር ትክክል ነው የሚለው ማረጋገጫ የተሰጠው አምልኮ ይሄ ነው ይላል። አዎ በዝማሬ ጌታን ማምለክ ጌታን ማመስገን በጣም ትክክለኛ ነገር ነው፣ እውነተኛም ነገር ነው። ነገር ግን መዝሙር ስለቻልን ብቻ መዘመር ስለቻልን ብቻ ያ መዝሙር ሲዘመር ደስ ስለሚል ዜማው ደስ ስለሚል ግጥሙ ደግሞ ስለሚኮረኩረን ብቻ የምንዘምር ጥቂቶች አይደለንም። እውነት ለመናገር በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔርን ሊያመልኩት የሚገባው በእውነትና በመንፈስ ነው ይላል መጽሐፍ ቅዱስ። ትክክል ነው። አማኞች እግዚአብሔርን የሚያመልኩት አንደኛ በእውነት ነው። ምን ማለት ነው? የሚሉት ነገር የሚዘምሩት ነገር የእውነታቸውን መሆን አለበት። የውሸት የሚዘምራለው ካላችሁኝ፣ አዎ በጣም ብዙ ሰው የውሸት ነው የሚዘምረው። እግዚአብሔር ይመስገን። ስለዚህ በዝማሬ እግዚአብሔር የምናመልከው አምልኮ እውነተኛ መሆን አለበት ስል ምን እያልኩ ነው ያለሁት? የምር መሆን ምስጋናም ከሆነ የምር መሆን አለበት፣ አምልኮም ከሆነ የምር መሆን አለበት። ገብቷችሁ መሆን አለበት፣ ተረድታችሁ መሆን አለበት። አንዳንዴ እንኳን በዛ መንገድ ባታልፉ እውነት ነው እግዚአብሔር ከዚህ ነገር ያስመልጣል፣ ከዚህ ነገር ያድናል፣ ይህም መንገድ ያሳለ ብላችሁ የእውነት ተሰምቷችሁ ልዘምሩት ይገባል ማለት ነው እንጂ እኮ መንገድ ላይም ሰካራ መዝሙር ይዘምራል፣ የማያምን እኮ መዝሙር ይዘምራል፣ ጫት ቤት እኮ እየቃሙ ይዘምራሉ። የእነሱ መዝሙር ግን የምር አይደለም፣ የእውነት አይደለም፣ ከልባቸው አይደለም። ዜማው ደስ ስለሚል የሆነ ዘፈን እንደሚያንጎራጉሩት አይነት ነው የሚያንጎራጉሩት። በእግዚአብሔር አብ ፊት ግን ትክክለኛ እግዚአብሔር በትክክል ነው የሚለው አምልኮ አለ። እግዚአብሔር አብ ፊት ተቀባይነት ያለው እግዚአብሔር ያረጋገጠው አንድ የአምልኮ አይነት አለ። ሐዋርያው ያዕቆብ ሲነግረን እንደዚህ ይላል፣ ይሄ በእግዚአብሔር ፊት ንጹህ የሆነ በእግዚአብሔር ፊት እውነተኛ የሆነ እግዚአብሔር የሚቀበለው እግዚአብሔር ፈገግ የሚልለት አምልኮ ይላል። ምንም የሌላቸውን ወላጆች የሞቱባቸውን ባሎች የሞቱባቸውን ሴቶች በችግራቸው መርዳት ነው፣ በችግራቸው ማገዝ ነው። ለሌላቸው ችግር ውስጥ ላሉ በድህነት ለሚኖሩ ሜዳ ላይ ለወደቁ ለነሱ መድረስ እነሱን ማገዝ ያለንን ማካፈል እግዚአብሔርን ፈገግ የሚያደርገው አምልኮ ነው። ወዳጆቼ እውነተኛው አምልኮ ንጹህ አምልኮ በእግዚአብሔር አብ ፊት ተቀባይነት ያለው አምልኮ ይሄ ነው። ሁልጊዜ ለሌላቸው ሰዎች አጠገባቸው ስትሆኑ ያላችሁን ስታካፍሉ፣ ወዳጆቼ ሆይ በእግዚአብሔር አብ ፊት አምልኮ እያደረጋችሁ ያላችሁት እግዚአብሔርን እያመለካችሁ ያላችሁት፣ አለበለዚያ አምልኳችሁ ብቻ አይደለም የምትከተሉት እምነት በራሱ ትክክል አይደለም ማለት ነው። ለድሃ የማካፈል የመስጠት ያለንን ነገር የማካፈል በተለይ ደግሞ በችግር ውስጥ ያሉ ምንም የሌላቸውን ሰዎች አይታችሁ ጨክናችሁ ማለፍ ትታችሁ ማለፍ ከሆነላችሁ አምልኳችሁን ብቻ አይደለም እምነታችሁንም ተጠራጠሩ። እዚሁ ያዕቆብ መጽሐፍ ምዕራፍ 2 ቁጥር 14 ላይ ልውሰዳችሁማ እንደዚህ ይላል። ሐዋርያው ጳውሎስ ነው የሚለው፣ ወንድሞቼ ሆይ ይላል፣ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላልን? ቁጥር 15 በደንብ ስሙኝ። አንድ ወንድም ወይም አንዲት እህት የሚለብሱት ልብስ ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ አይብረዳችሁ ጥገቡ ቢላቸው ለሰውነታቸው የሚያስፈልገውን ባይሰጣቸው ማን? ይሄ አማኝ ነኝ የሚል ሰው፣ እምነት አለኝ የሚል ሰው፣ በጌታ ነኝ የሚል ሰው፣ እግዚአብሔር በርቶልኛል የሚል ሰው፣ የዘላለም ሕይወት አለኝ የሚል ሰው፣ አንድ በእምነት እየኖረ ያለ ሰው፣ ሰው መጥቶ የራበው እርቦኛል የምበላው ነገር ስጠኝ ቢለው፣ ምለብሰው ነገር አጥቻለሁ የሚለበስ ነገር እባክን ብሎ ቢለምነው፣ ይሄ አማኝ የሆነው ሰው እንደ ኮንፌሽን ማለት ነው፣ ሂድና ልበስ ኢን ጂሰስ ኔም ሂድና ብላ ቢለው። እኔ በጣም ይገርመኛል፣ ለምንድን ነው የኔ ቢጤዎች የፔንቴ ቸርች ላይ ብዙ ጊዜ የማይለምኑት? ለማይ ስለጠፋ ነው? እሳ አጠገባቸው ስለማንሰጥ ነው በሉት።
አዎ ምንም ሌላ ምንም አይደለም አንሰጥም በገብርኤል ሚሉትን ተጠው በኢየሱስ ይላሉ እዚህ ሲመጡ አንዳንድ አንሰጥም ግን ትክክለኛ እምነት ያለው እኮ እዚህ ነው ትክክለኛ ወንጌል ያለው እኮ እዚህ ነው ትክክለኛ እኮ እግዚአብሔር የበራለት ህዝብ እኮ ይሄ ነው እግዚአብሔር የበራለት ህዝብ አማኝ የሆነ ህዝብ እምነት ያለው ህዝብ ወዳጆቼ አን መገለጫ የአምልኮ ብቻ ሳይሆን የእምነቱ መገለጫ በሚገርማችሁ ሁኔታ መጽሐፍ ቅዱስ የሚለው እንደዚህ ነው ከእናንተ መካከል አንዱ በሰላም ሂዱ አይብረዳችሁ ጥገቡ ቢላቸው ለሰውነታቸው የሚያስፈልጋቸው ባይሰጣቸው ምን ይጠቅማቸዋል እንዲሁ ሥራ የሌለው እምነት በራሱ የሞተ ነው ይላል ወዳጆቼ ሆይ እምነታችሁን የሞተ የሚያደርገው አምልኳችሁን ፌክ እንዲሆን የሚያደርገው እግዚአብሔር የማይቀበለው ንጹህ ያልሆነ አምልኮ እንዲሆን የሚያደርገው ወዳጆቼ ሆይ አንድም የኢትዮጵያ ቤተክርስቲያን የጎደለችበት እውነት ይሄኛው ፓርት ነው ብዙዎቻችን ድሆች ምንም የሌላቸው አጠገባችን ሳይኖሩ ቀርቶ አይደለም ጌታ እንደዚህ አለ ድሆች ሁሉ ጊዜ ከእናንተ ጋር ይኖራሉ ሁሉ ያሉ ጎረቤት አሉ ሰፈር አሉ በምንሄድበት መንገድ አሉ አዎ አሉ በደምብ እኛ ግን የምንችለውን ነገር ያረግን ነው ወይ ነው ጥያቄ አሁን ሌላ ምንም ልጠይቃቸው አይደል አዎ እንደዚህ ኮንፈረንስ በሚመስል ፕሮግራም ላይ ይሄንን መናገር ይሄንን እንዴ ቁጭ በድግ ማረግ ነገር ነበር መናገር ያለብኝ ወዳጆች አሁን ቁጭ በድግ ይቅርብን እና ለአንድ እውነት እንነሳ ከደገፋችሁኝ አሜን በሉ ሁል ጊዜ ተቀባይ እንደ አልቅት ልጆች አምጣ አምጣ ስጠኝ የሥራ በር ስጠኝ የውጭ በር ስጠኝ ትዳር ስጠኝ ልጆች ስጠኝ ሁል ጊዜ እዚህ መተን ጉዳይ አስፈጽመን ነብይ ጋር መተን የሆነ ነገር አይደለም እዚህ ቤት ሁሌ ተቀባይ አይደላችሁ እንደው መጽሐፍ የሚለው ከሚቀበል ሰው በበለጠ የሚሰጥ ሰው ምን አንደረው ብፁ ነው የተባረከ ነው ወዳጆቼ ሆይ እኔ ዛሬ በእግዚአብሔር ቃሉነት አንድ ነገር ማስተላለፍ ፈልጋለሁ እናንተ አማኞች እናንተ በጌታ በኢየሱስ ክርስቶስ የመስቀል ላይ ሥራ ያመናችሁ እውነትን የተከተላችሁ ትክክለኛ አምልኮን አመልካለሁ ምትሉ ድሆችን ይያያችሁ አትለፉ ምን የሌላቸው እንደሙ ያያያቸው ቤተክርስቲያን በሚትችለው አቅም ያሏትን ሰዎች አስተባብራ ድሆችን ልትረዳ ይገባል ይሄ ነው በእግዚአብሔር አፊት ንጹህ ትክክለኛ እግዚአብሔር የሚቀበለው አምልኮ ምሳሌ መጽሐፍ ላይ ሲናገር እንደዚህ ይላል ለድሃ የሚሰጠው ሰው እግዚአብሔርን ያበድረዋል ይላል እግዚአብሔር ደግሞ ብድር ከፋይ ነው እንዳንዳንድ ሰው ወስዶ ዝም አይልም ወስዶ መንገድ አይቀይርም ስታዩት ፊቱን አያዞርም ስደውሉለት ስልክ አያነሳም እንዳንዳንድ ሰው አይደለም ወዳጆቼ እግዚአብሔር መቼ ብድራችሁን እንደሚከፍል ያውቃል አንገብጋቢ ሰዓት ላይ ይመጣላችኋል አያችሁ ህይወት ውጣ ውረድ አለ መውጣት ብቻ አይደለም አንዳንዴ መውረድ አለ ማግኘት ብቻ አይደለም አንዳንዴ ማጣት አለ ሙላት ብቻ አይደለም አንዳንዴ ባዶነት አለ በባዶነታችሁ ጊዜ እንዲደርስላችሁ ባጣችሁ ጊዜ እንዲመጣላችሁ ወዳጆቼ ዛሬ ለእግዚአብሔር የምታበድሩት ነገር ለእግዚአብሔር የምትሰጡት ነገር ሰማይ ያለው ባንክ የምታጠራቀሙት ለድሃ በመስጠት ነው እግዚአብሔር እንደዚህ ይላል ለችግረኞች ከሰጣችሁ ለኔ አበድራችኋል እኔ ባንክ አጠራቅሟችኋል አዎ ለአንድ ችግረኛ አንድ ብርድ ልብስ ስትሰጡ ምንም የሌለውን ሰው አይታችሁ እንዲሞቀው ነገር ስታካፍሉ የተራበውን ሰው አንድ ምሳ ስትገዙለትና በሰማይ ባለው ባንክ ዲፖዚት ያረጋችሁ ነው አያችሁ በልብስ ዲፖዚት ታረጋላችሁ በማብላት ዲፖዚት ታረጋላችሁ ገንዘብ በመስጠት ዲፖዚት ታረጋላችሁ እግዚአብሔር ሲመጣ ሲከፍላችሁ የሚከፍላችሁ ገንዘብ ለማይገዛው ገንዘብ ሊገዛው በማይችለው ነገር እግዚአብሔር ይሰጣችኋል አማኝ ነኝ የምትሉ ከሆነ እምነት አለኝ የምትሉ ከሆነ ሰው የቸገረ ሰው ስታዩ ፊታችሁን አታዙሩ ስጡ ሰሞኑን በሶሻል ሚዲያ አንድ ብርድ ልብስ ለአንድ ቤተሰብ የሚል አንድ ፕሮግራም ጀመር ሶሻል ሚዲያውን አጥለቀለቀ ዩቲዩብን ፌስቡክን ወዳጆቼ ሰዎች ይደውላሉ ብዬ ብጠብጥ ይደውላሉ ብዬ ብጠብጥ ይደውላሉ ብዬ ብጠብጥ ትናንትና አንድ ዘማሪ ይሳቄ በጊታር ሚዘምሩ ደወለልኝ የእግዚአብሔር ሰው ሶሻል ሚዲያ ላይ እጄ ነበር አው ሁለት ብርድ ልብስ ገዛለሁ አለኝ ያው በእግዚአብሔር ፊት ነው ማለት ያሳፍራል ኢትዮጵያ ቤተክርስቲያን እዚህ ጋር ደርሰናል እዚህ ላይ ደርሰናል ዛሬ በእውነት ቻሌንጅ ላረጋችሁ ፈልጋለሁ ነገ ጌታ ይባርክ እንዲባርካችሁ ትፈልጉ ያለ በጤንነት መኖር ትዳራችሁ እንዲጠበቅ ልጆቻችሁ እንዲጠበቁ ዘመናችሁን ሁሉ የተራ ለማድረግ ትፈልጉ ያለ ለእግዚአብሔር አበድር ዲፖዚት አርክ ዲፖዚት አላረከው ነገር ኬት ያመጣል ኬት ያመጣል ዛሬ ዲፖዚት ካላረ ዛሬ ካልሰጠ ኬታ መጣል ገበሬ ያልዘራው ለማጨድ አይሄድም ወደ ሜዳ ያልዘራው ነገር ካለ ለማጨድ ሜድ ያበደ ገበሬ ነው አንድ ጊዜ እንደውም ጌታ ምን አለ ሰማይ ጠየቃቸው ሲሄዱ እኔ እርቦኝ ለምንድን ነው ያላበላችሁኝ አለ እርቦኝ ነበረ አላበላችሁኝ ማለት ጌታ አንተን አሉት አንተ እርቦ የታግኝተን ልብስ ፈልጌ በርዶኝ ያለ ልብስ ስጡኝ ስል ታርጄ ነበር አላለበሳችሁኝም አለ ጌታ የታግኝተን ደብናገኝ እንኳን አንተን አሉት ይላል ጌታ እንደዚህ ያለ ከነኛ አለ ዶችን ያሳይ ምንም ይላል ከነሱ አያችሁ ሰማይ እግዚአብሔር አለበሳችሁኝ የሚለው እነሱን ስናለብስ ሰማይ አበላችሁኝ የሚለው እነሱን ስናበላ እውነቱ ይሄ ነው ወደድም ጠላችሁ ያላችሁን በማካፈል ማመን አለባችሁ ምንም ምክንያት ባይዘው ለመስጠት ምንም ምክንያት አስፈልግም አንዳንድ ሰው ምን ይላል ይሄን ብሰጠው ያጨስበታል ይሄን ብሰጠው ይጠጣበታል ላለመስጠት ነው እንጂ እኮ በትክክል አይደለም ምግብ ገዝተቆ መስጠት ይችላል አይደለ ልብስ ገዝተ መስጠት አችልም ትችላል አሁን ደግሞ እንዲህ በተደራጀ ሁኔታ በቤተክርስቲያኑ ሲመጣ እጆቻችሁ ሊዘረጉ ይገባ ጌታ ይባርካችሁ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ
እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።